زاري لاي هونن تلانتن بتزتا اندهم نببر بلن ان نايوالن مجو جزي لرسو منيزوال لاندان رو تشاتشن مجو زمن نگرو تشن يالا دكام بك اللالوين من تقبر بطنو لليلوش مجو زمن تلالاك سلطانين مفترنو لاندان رو تشاتشن مجو زمن ياللمنون بقوني من نور بطنو ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው ላንዳንዶች መጪው ዘመን መልካም ድሎችን ከደስታ ጋር የሚያጣጥሙበት ነው ጥራት ካለው የባንኪንግ አገልግሎትን በላይ አዲስ የኑሮ ዘይቤን ከመያላብሰው ኦሮ ዲጂታል ጋር ዮደፊቱ አሁን ጀምሯል ላጠቃቀም ምቹ ሁሉም በአንድ ከያዘው የዲጂታል ባንኪንግ አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ጀምሩ ኦሮሚያ ባንክ ለስኬቶ እንተጋለን ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው እና መሰግናለን እንደምን አላችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየ ነኝ የለሚ ናሽናል ሲሚንቶ ፋብሪካ ግንባታ ሲጠናቀቅ ለኢትዮጵያ ኮንስትራክሽን ኢንዱስትሪ ልማት የማይተካ ሚና እንደሚጫወት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ፋብሪካው ሙሉ በሙሉ ተጠናቆ ወደ ተሟላ የማምረት ምዕራፍ እንዲሸጋገር በካሳ ክፍያና በመንገድ መሰረተ ልማት የተነሱ ችግሮችን ምላሽ ለመስጠት እንደሚሰራ ተገልጿል። ጌታቸው ባልቻ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ከፍተኛ የመንግስት የሥራ ኃላፊዎች ልዑካን ቡድን በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ ከተማ አቅራቢያ በግንባታ ላይ የሚገኘውን ግዙፉን የለሚ ናሽናል ሲሚንቶ ፋብሪካ ጎብኝቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የለሚ ናሽናል ሲሚንቶ ፋብሪካ ማምረት ወደሚችልበት ወሳኝ የሲቪልና የኤሌክትሮሜካኒካል ማጠናቀቂያ ምዕራፍ ላይ መሆኑን አይተናል ብለዋል። እንግዲህ ፋብሪካው በጥቂት ወራት ውስጥ የሚመረቅ ነው። አብዛኛው የሲቪል ስራ እንዳለቀ አይተናል። ኤሌክትሮሜካኒካል ስራም ከ70% በላይ እንደሄደ አይተናል። በተለያየ ምክንያት የዘገዩትን ስራዎች ለሌት ተቀን ሰርቶ በአጭር ጊዜ ውስጥ የሀገራችን ውስጥ ያለውን የሲሚንቶ ምርት እጥረት ማሻሻል የሚቻልበትና ገበያውን ማረጋጋት የሚችልበት በጣም ተስፋ የተጣለበት ፋብሪካ ነውና በጎበኘነው ነገር በጣም ተደስተናል። ወደ ማጠናቀቂያ ምዕራፍ ያለ ፋብሪካ ነው። ይሁንና ግን ቀሪ ስራዎችን በፍጥነት አጠናቆ ወደ ገበያ ምርት ማምረትና ማቅረብ የሚችልበትን ሁኔታ ለማመቻቸት እንደምንሰራ ያው በጋራ ግምገማችን አይተናል ማለት ነው። የፋብሪካው ግንባታ ተጠናቆ ወደ ተሟላ የማምረት አቅም ሲገባ በኢትዮጵያ የኮንስትራክሽን ኢንዱስትሪ ልማት የማይተካ ሚና እንደሚጫወትም ነው የገለጹት። ግንባታው እየተካሄደ በሚገኝበት የአማራ ክልልም ለሲሚንቶ ግብዓት ፍላጎትና አቅርቦት አለመጣጣም ምላሽ ለመስጠት ጉልህ ፋይዳ ይኖረዋልም ብለዋል። በአገር ደረጃ ያለውን የሲሚንቶ እጥረት በጣም በከፍተኛ ሁኔታ የሚያረጋጋ ነው። እስካሁን ያመረት ነው ያለነውን ኦልሞስት እንደሚያጥፍ ነው የሚገመት የሚያመርተውና ይሄንዱ ነው በአገር ደረጃ። በሌላ በኩል ግን በአማራ ክልል ደረጃ ደግሞ ካየ ነው ያው ኮንስትራክሽኑ የሚካሄድበት ፋብሪካው የተተከለበት የአማራ ክልል ሰሜን ሸዋ ዞን ስለምንገኝ በክልሉ ደግሞ አንድም የሲሚንቶ ፋብሪካ የለም አለ። ግን በጣም ትንሽና ደጀን አካባቢ ያለችዋለች የሜድሮክ ሲሚንቶ ፋብሪካ እሱም ቢሆን ብዙ የሚያመርትም አይደለም የሚቆም የሚነሳ ነው። ስለዚህ በርካታ የሲሚንቶ ምርት የሲሚንቶ ግብአት ያለበት ግን ደግሞ ፋብሪካ የሌለበት ብቸኛ ክልል ነው ማለት ይቻላል አማራ ክልል። ለክልሉ ደግሞ ትልቅ ፋይዳ አለው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው የለሚ ሲሚንቶ ፋብሪካ ሙሉ በሙሉ ተጠናቆ ወደ ተሟላ ማምረት ምዕራፍ እንዲሸጋገር በካሳ ክፍያና በመንገድ መሰረተ ልማት ላይ ለተነሱ ችግሮች ምላሽ ለመስጠት እንደሚሰራም ተናግረዋል። ለሚ ሲሚንቶ ፋብሪካ ውጤታማ ለመሆን አሁንም ያጋጠሙ ችግሮች አሉ። በካጋጠሙ ችግሮች ውስጥ አንዱ በአማራ ክልል መንግስት የሚፈቱ ችግሮች ናቸው። ለምሳሌ የካሳ መጋነን የመንገድ መሰረተ ልማት ጋር እና መሰል ችግሮች አንስቷል። እነዚህ ችግሮች በቻልነው መጠንና በተቻለ ፍጥነት ለመፍታት ጥረት እናደርጋለን። የለሚ ሲሚንቶ ፋብሪካ ምክትል ስራ አስኪያጅ አበበ በቀለ የፋብሪካው አጠቃላይ ሲቪል ስራ ተጠናቋል፣ የሜካኒካል ግንባታ ስራውም 92% ደርሷል ብለዋል። በፋብሪካው አሁን ላይ ከ5000 በላይ ኢትዮጵያውያን የሥራ ዕድል ተጠቃሚ መሆናቸውን ተቆመው ሙሉ በሙሉ ሲጠናቀቅ ለ20000 ዜጎች የሥራ ዕድል እንደሚፈጥር የገለጹት ግንባታውን በተያዘለት የጊዜ ገደብ ለማጠናቀቅ በትኩረት እየተሰራ ስለመሆኑም ተናግረዋል። ፕሮጀክቱ እንግዲህ እንደተናገርኩ በጥሩ ሁኔታ እየሄደ ነው ያለው። አንዳንድ ጥቃቅን የሚባሉ ችግሮች አሉ። ከዚህ ከሴኩሪቲ ጋር ተያይዞ አጠቃላይ ከመሬት ካሳ ጋር ተያይዞ ያሉ ችግሮች አሉ። ፕሮጀክቱን የማዘግየት ሁኔታ
ያሳየበት ሁኔታ አለ። ነገር ግን ስካውን በገመገምነው ዋናው ኢሬክሽን ስራ በተገቢው ሁኔታ ስኬጁሉን ጠብቆ እየሄደ ነው ያለው። የለሚ ናሽናል ሲሚንቶ ፋብሪካ ሲጠናቀቅ በቀን 10 ሺህ ቶን ሲሚንቶ የማምረት አቅም ያለው ሲሆን በ2.2 ቢሊዮን ዶላር በጀት ተይዞለት እየተገነባ እንደሚገኝ ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። በኦሮሚያ ክልል ሸገር ከተማ በሚገኙ ክፍለ ከተሞች በንግድ ስራ የሰለጠኑ ሴት ነጋዴዎች የምረቃ ስነ ስርዓት ተካሂዷል። ስልጣናው ነጋዴዎች ንግዳቸውን በእውቀት እንዲመሩ ትልቅ ፋይዳ እንዳለውም በመድረኩ ላይ ተነስተዋል። በዚህ ጉዳይ ላይ መረጃ ልታደርሰን ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ወይንሸት መረጃዎችን ማድረስ ትችያለሽ? አመሰግናለሁ። አሁን የምገኘው እንግዲህ በቡራዮ ክፍለ ከተማ ነው። እንደ ኦሮሚያ ክልል በሸገር ከተማ ሴት ነጋዴዎችን 450 የሚሆኑ ሴት ነጋዴዎችን ወደ ንግዱ ዓለም ከመግባታቸው በፊት እንዲሁም ደግሞ ንግዱ ዓለም ላይ ያሉ ሴቶችን ለማብቃት የተለያዩ ስልጠናዎች ሲሰጡ ቆይተው ነበረ። በዛሬው ዕለትም 450 የሚሆኑ ሴቶች ስልጠናቸውን አጠናቀው ተመርቀዋል ማለት ነው። የዚህ ስልጠና ዋነኛ ዓላማ እንግዲህ ማንኛውም ሰው ወደ ንግድ ዓለም ሲገባ እንግዲህ 50% ኪሳራ 50% ደግሞ ትርፍ ይዤ እገባለሁ የሚል ሀሳብ ይዞ ነው የሚገባው። እነዚህ ሴት ነጋዴዎች ወደ ንግዱ ዓለም ከገቡ በኋላ ኪሳራ ባጋጥማቸው ምን ማድረግ አለባቸው፣ እንዲሁም ደግሞ ትርፋማ ቢሆኑ ደግሞ ያንን ትርፍ በምን መልኩ መጠቀም አለባቸው የሚለውን በእውቀት ባላቸው እንዲሁም ክህሎት ባካበቱ በተለያዩ ሰዎች ስልጠና ሲሰጣቸው ቆይቷል። እንግዲህ ከነዚህ ሴት ነጋዴዎች በቀጣይ የሚጠበቀው ፍትሐዊ የሆነ ንግድ እንዲኖር እንዲሁም ደግሞ ህገወጥ ንግድን እንዲከላከሉ የተለያዩ ተግባራት ይከናወናሉ ተብሏል። ከነዚህ ሴት ነጋዴዎችም ብዙ ነገር እንደሚጠበቅ ነው በመድረኩ የተገለጸው። እነዚህ ሴት ነጋዴዎች እንግዲህ በተለይም አሁን ወደ ንግዱ ዓለም የገቡት ትርፋማ ሲሆኑ እንዴት ወደ ኢንቨስትመንት ማሸጋገር አለብን የያዝነውን ትርፍ የሚለውን ሀሳብም ሲሰጣቸው እንዲሁም ደግሞ የተለያዩ ውይይቶች ሲካሄዱበት እንደነበረ በመድረኩ ተጠቁሟል። በዛሬው ዕለት እነዚህ 450 የሚሆኑ ሴት ነጋዴዎች ምረቃ ስነስርዓታቸው በዚህ በቡራዮ ከተማ ተከናውኗል ማለት ነው። በቀጣይ እንግዲህ ከነዚህ ሴት ነጋዴዎች በተለይም ደግሞ አሁን ሸገር ከተማ የያዘውን ዓላማ ወደ ስማርት ሲቲ ወደ መቀየር የሚለውን ዓላማ ወደ ስማርት ኢኮኖሚ ለመቀየር ዋነኛ ተዋናዮቹ ነጋዴዎች ናቸውም ተብሏል። የእነዚህ ሴት ነጋዴዎች ሚናም ከፍተኛ እንደሆነ ነው በመድረኩ የተገለጸው። ለጊዜ ያለኝ መረጃ ይህንን ይመስላል። የኢትዮጵያ ታምርት ንቅናቄ በፈጠረው ምቹ ሁኔታ ለዜጎች የስራ እድል መፍጠር ቢችሉም በተለያዩ ምክንያቶች በሙሉ አቅማቸው ማምረት እንዳልቻሉ አምራች ኢንዱስትሪዎች ገለጹ። ንቅናቄው የታለመለትን ግብ ይመታ ዘንድ የባለድርሻ አካላት ድጋፍ ያስፈልገዋል ያለው የኢንዱስትሪ ሚኒስቴር ይህንን ለማድረግ የሚረዳ የአሰራር መርሃ ግብርም እየዘረጋ መሆኑን አስታውቋል። ዛማኑኤል መንግስቱ ተጨማሪ አለው። በቢሾፍቱ ኢንዱስትሪ መንደር ከ16 ዓመት በፊት የተቋቋመው ሮዳ ቢዝነስ ግሩፕ ኩባንያ ውስጥ በተማሩት ሙያ በማሽነሪዎች ላይ የመስራት እድል እንደተፈጠረላቸው ኤልያስ ደሳለኝና አሪሶ ኤቢሳ ይናገራሉ። እኔ እንኳን እዚህ ከገባው ከአንድ ዓመት በላይ ሆኛል። የምንሰራቸው ስራዎች ታንከሮች፣ ሴሎ ታንከሮች እና የነዳጅ ማደያዎች፣ የሲሚንቶ ሴሎ ታንከር ነው እሱ። የሲሚንቶ ማጠራቀሚያ ብትን ውድቀት ከፋብሪካው እንደመጣ የሚቀመጥበት መጋዘኖችም፣ ተቀባሪ ታንከሮችን፣ ቨርቲካሎችንም እንሰራለን። ቡአንሳ ገባየዳ ነሞኒ ባዬ ራፈ የደማ እንጅሩ ጠቀሜታው ዘርፈ ብዙ ነው። በርካታ ባልደረቦችም ከዚህ ተጠቃሚ ናቸው። እኔም በሰለጠንኩበት የሙያ ትምህርት ከዚህ ተቀጥሬ እንድሰራ አስችሎኛል፣ ተጠቃሚም ሆኛለሁ። እዚህ በተፈጠረልን የስራ እድል የሙያ ክህሎቶቻችንን እያዳበርን ነው። በማዕድኑ ዘርፍ በአዲስ አበባ ከሁለት ዓመት በፊት በተሰማራው አህዱ ማርብልና ግራናይት ኩባንያ ውስጥ በፕሮዳክሽን ማናጀርነት የሚሰራው ዳይት ክፍሌ ከውጭ የሚገቡ የጌጥ ድንጋዮችን በሀገር ውስጥ ምርቶች ማስቀረት እንደቻሉ ይገልጻል። አሁን እዚህ የምታያቸው የምናመርታቸው እኛ የድንጋይ ውጤቶች ነው። የድንጋይ ውጤቶች ማለት እንግዲህ ግራናይት አለ፣ ማርብል አለ፣ ላይምስቶን አለ፣ ብዙ የድንጋይ ክምችት ሀብቶች አሉ። እነሱን ነው እኛ ለገበያ አምርተን ለገበያ የምናቀርበው ማለት ነው። ዋናው ሶርሱ እዛ እንደምታየው ብሎኩ ነው። ብሎኩ ይሰነጠቃል። ብሎኩ ከተሰነጠቀ በኋላ ለደረጃ ይወጣለታል፣ ለመስኮት ይወጣለታል፣ ለበር ይወጣለታል፣ ለመሬት፣ ለቴራዝ፣ ለብዙ ነገር ከወጣለት በኋላ ከዛ የሚተርፈው ዌስት ደግሞ ወደ ሌላ ወደ አነሳነስ ወደ አሉ ሳይዞች ይቀናነሳል ማለት ነው። ኩባንያዎቹ ለዜጎች የስራ እድል መፍጠርና በሀገር ውስጥ ምርት የውጭ ምንዛሬ ማስቀረት ብንችልም በሙሉ አቅማችን እንዳናመርት የፋይናንስና የቦታ አቅርቦት መሰናክል ሆኖብናል ይላሉ። እንደኛ አይነት ድርጅቶች ብዙ አሉ። ኢትዮጵያ ውስጥ ኢንጂነሪንግ በሰፊ ይሰራል። እኛ አንድ የምናመርተው ማሽን ከውጭ ሲመጣ 120 ሺህ ዶላር ነው። ሃይድሮሊክ ብሎኬት ማሽኑ ማለት ነው። ስለዚህ 120 ሺህ ዶላር ማለት ለመድኃኒት ሊሆን ይችላል፣ ለነዳጅ ሊሆን ይችላል፣ ለብዙ ነገር መዋል የሚችል የውጭ ምንዛሬ ነው። ዛሬ ላይ እንዲሁ በከንቱ እየወጣ ያለው ያንን የውጭ ምንዛሬ መቀነስ እንችላለን። ሆኖም
የኢትዮጵያ ታምርት ንቅናቄ በኤግዚቢሽን በተነሳሽነት በተለያየ አይነት መንገዶች ለመርዳት እየሞከረ ቢሆንም ብዙ የፋይናንስ ችግሮች ደርሰውብን ዛሬ ላይ ሰራተኛ ልንቀንስ ይችላል አቅማችን 10% ብቻ ያመረተን እንገኛለን ማለት አሁን እንደምታዩቃዎቻችን በሙሉ አሁን ይሄን ቃ አንድ ቃ ለማንሳት ይሄ ማሽን አንድ ንቃ አንስቶ ይሄን ማሽን ሴታፕ ለማድረግ 6 ሰዓት ይፈልጋል 6 ሰዓት የፕሮዳክሽን ጊዜ ነው በቦታ አጥረት የምንሰቃየው ትልቁ ቻሌንጅ ያለን ምንድነው በቀን የማምረት አቅማችን ነው በቀን የማምረት አቅማችንን ከዚህ በ3 ጥፍ በ4 ጥፍ ካላሳደግን በስተቀር ኤክስፖርት ማድረግ አንችልም ለምን አንድ ኮንቴነር እንዳልኩ 1200 ካሬ ይፈልጋል እኔ ያመረትኩ ያለው ታውን በዚህ ሁኔታ 100 አይሞላም ከ70 እስከ 100 ካሬ ነው የሮዳ ቢዝነስ ግሩፕ እና ያዱ ማርብል ግራናይት ኩባንያዎችን ጨምሮ ሌሎችም አምራች ኢንዱስትሪዎች በሙሉ አቅማቸው እንዳያመርቱ ማነቆ የሆኑት እንደ ፋይናንስ የቦታ የግባት እንዲሁም ሌሎችም ችግሮችን በመፍታት ረገድ የኢትዮጵያ ታምርት ንቅናቄ የበኩሉን እየተወጣ ቢሆንም የታለመለት ግብ ይመታ ዘንድ ሌሎችም የባለድርሻ አካላት ቅንጅት ሊታከልበት ይገባል የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት ንቅናቄ አንደኛው አገራዊ ምርታችን የማሳደግ ተልእኮ ነው ያለው የአምራች ኢንዱስትሪ ዘርፉን ችግር በቅንጅት የመፍታት ተልእኮ ነው ያለው አምራች ኢንዱስትሪ ዘርፉ በአንድ ሴክተር ተጀምሮ የሚያልቅ አይደለም መሰረተ ልማት ያስፈልጋቸዋል ኢንዱስትሪ ግብአት ያስፈልጋቸዋል የፋይናንስ አቅርቦት ያስፈልጋቸዋል በጥናትና ምርምር መደገፍ አለባቸው የሰው ኃይል በተለይ የአምራች ስኪል ያለው የሰው ኃይል አቅርቦት ያስፈልጋቸዋል ይሄ በቅንጅት የሚሰራ ስራ ነው ስለዚህ አምራች ኢንዱስትሪ ዘርፎችን የመደገፍና የማበረታታት ስራ በመስራት የተኪ ምርት ስትራቴጂዎችን በኢትዮጵያ ታምርት ንቅናቄም በኢትዮጵያ ታምርት ኤክስፖም ፍለፊታችን አለ እና የማስተዋወቅ ስራ ከሚዲያዎች ጋር ተቀናይተን በመስራት ህብረተሰቡ ግንዛቤ በመውሰድ እንዲጠቀም ለማድረግ እንሰራለን ነው እንደ ኢንዱስትሪ ሚኒስቴር በተያዘው የ2016 በጀት ዓመት በ6 ወር ውስጥ የአምራች ኢንዱስትሪው ከ120,700 በላይ ለሚሆኑ ዜጎች የሥራ ዕድል መፍጠር መቻሉን አስታውቋል። ወደ ውጭ አገራት ገንዘቦች ምንዛሬና የዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ52 ሳንቲም እየተገዛ በ57 ብር ከ65 ሳንቲም በመሸጥ ላይ ነው የሚገኘው። በሰላም አለው።